ፊልሙን ከመጀመራችን በፊት ሁላችንም ላይክ እና ሰብስክራይብ በማድረግ እንጀምር። ፊልሙ የሚጀምረው አንድ ሴት ከስራዋ ተባራ አዝና ወደ ቤት እየሄደች ያሳየን ይጀምራል። ስትሰራ የነበረውም ስራ ሼፍነት ሲሆን የምትሰራቸው ምግቦች ስለማይጣፍጡ ነበር ከስራ የተባረረችው። በመንገድ ላይ ወደ ሱፐርማርኬት ገባና እቃ ልትገዛ ስትል ያላት ገንዘብ በቂ አልነበረም። በዚህም በጣም ታዝናለች። እቃውንም አስቀምጣ ወደ ቤት ሄዳለች። እች ሴት የምትኖረውም ከእናቷ ጋር ነው። አባቷም ከሞተ ብዙ ዓመታት ተቆጥረዋል። እንዳዘነችም እናቷ እንዳታቅባት በማሰብ እንድተኛ ታደርጋለች። ከዛም ወደ ሳሎን ሄዳ ትቀመጣለች። በሕይወቷም ላይ ስለተፈጠረው ነገር እያሰበች ታለቅሳለች። እያለቀሰችም ያለ ሳታስበው ከዓይኗ ውስጥ አንድ ፍሬ ፓስታ ወደቀ። እሷም ባየችው ነገር ትደናቅጣለች። በነገሩም ግራ እየተጋባች ፓስታውን ታነሳውና ትቀምሰዋለች። በጣም ይጣፍጥ ፓስታ ነበር። እየሆነ ባለው ነገር ትገረምና በጣም በኃይለኛው አልቅሳ ፓስታውን ለእናቷ ምንም ሳትነግራት ታቀርብላታለች። እናትየዋም ፓስታውን ጥርግርግ አርጋ ትበላና አሪፍ ምግብ እንደሆነ ትነግራታለች። በነገሩ ደስተኛ የሆነችው ልጅ በንጋታው መንገድ ላይ የሚሸጥ ፓስታ ሱቅ ትከፍታለች። የምታቀርባቸው ፓስታዎችም በጣም ይጣፍጡ ነበረና በአንድ ቀን ብቻ ብዙ ደንበኞችን መሰብሰብ ቻለች። ፓስታዎቿ ሲያልቅባት ወደ ውስጥ ገባና በእቃው ላይ አልቅሳ ድጋሚ ይዛ ትመጣለች። ስለዚህ ነገር ግን ሰዎቹ ምንም የሚያውቁት ነገር አልነበረም። ብቻ በደስታ ፓስታዎችን ይመገባሉ። በገንዘብ እጦት ስትቸገር የነበረችውም ልጅ አሁን ግን ብዙ ገንዘብ ማግኘት ቻለች። ከጊዜያት በኋላ ግን የምታለቅስበትን ምክንያት አጣለች። በዚህም ፓስታ ከዓይኗ አልወርድ ይላታል። ራሷንም ከግድግዳ ጋር እያጋጨች ለቅሷ እንዲመጣ ትሞክራለች። እንዲሁም የሚያሳዝኑ ፊልሞችን ታያለች። ነገር ግን አሁንም እንባዋ አልመጣ ይላታል። ከዛም የሞተ አባቷ አስቀምጦት የነበረው ማስታወሻ ትሰብረዋለች። ነገር ግን አሁንም ምንም እንባ ሊመጣላት አልቻለምና ያላትን አንድ ቆንጂዬ ውሻ ይዛ ወደ ጫካ ሄደች። ውሻዋንም በጫካ ውስጥ ጥላው ትመለሳለች። ባረገችውም ነገር በጣም የተጸጸተች በጣም ብዙ እንባ ታነባለች። እናም ዛሬ ብዙ ፓስታዎችን ማግኘት ቻለች። ወዲያውም ፓስታዎችን ይዛ ወደ ደንበኞቿ ጋር ሄደች። ፓስታዎቹ ከየት እንደሚመጡ ግን ደንበኞቿ ምንም አያውቁም ነበር። እሷን ብትሆን ምንም አትነግራቸውም ነበር። ወደ ቤትም ስትመለስ አንድ ባለሀብት ስልክ ደወለላት። በእሱ ሆቴል ውስጥም ሼፍ እንድትሆን ይጠይቃታል። በንጋታውም በአካል ይገናኙና ስራውን ለመጀመር ትስማማለች። ነገር ግን ያላሰበችው ሁልጊዜ ማልቀስና ፓስታዎችን ማቅረብ አለባት። በመጀመሪያ ቀንም ብዙ ፓስታዎችን ለደንበኞች ማቅረብ ቻለች። ሁሉም ደንበኞች በደስታ ይመገባሉ። በዚህም የተነሳ የሆቴሉ ባለቤት በጣም ደስተኛ ሆነ። ምን እንደምታደርግ እያሰበች ነው፣ ምክንያቱም ፓስታዎቹ ያለቁባት ነው። ወደ ግድግዳው ስትመለከት የውሻው ምስል አለ። ይህንንም ያደረገችው ሐዘን እንዲሰማት ነበር። ነገር ግን ውሻው ከጠፋ ቀናት ስላለፉ ሐዘኑን ረስታው ነበር። ከውሻው ፎቶ ስር ወደ ታች ዝቅ ሲል የእናቷ ምስልም እዛ ቦታ ላይ ተቀምጧል። ለካ እናቷንም ሐዘን እንዲሰማት ስትል ገላት ነበር። እናቷንም ያደረገችው ነገር ከአቅሟ በላይ ሆነና በጣም በኃይለኛው ማልቀስ ቻለች። በዚህም በጣም ብዙ ፓስታዎችን ማግኘት ቻለች። ፊልሙም በዚህ ይጠናቀቃል።